ሰላም የሜዲኬር ፋርማሲ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ዛሬ ደግሞ ማላሪያ ወይም ደግሞ የወባ በሽታ ስለሚባሉ እንነጋገራለን። እስከ ፕሮግራም ፍጻሜ አብራችሁን ቆዩ። ለቻናሉ አዲስ ከሆናችሁ ሰብስክራይብ፣ ላይክ፣ ሼር ማድረግ ቤተሰብ ሁኑ። መልካም ቆይታ። እንግዲህ ማላሪያ ስንል is a parasitic infectious disease caused by protozoan parasites of the genus Plasmodium. ይሄ ማላሪያ የምንለው እንግዲህ ምንድነው? this parasitic infection ሲሆን የሚመጣው ደግሞ ፕሮቶዛን ፓራሳይት ከሚባለው ከፕላዝሞዲየም ስፒሺስ ወይም ደግሞ ዝርያ ነው ማለት ነው። it is transmitted by mosquitoes, especially female Anopheles mosquito. ብዙ ጊዜ እነዚህ የሴት የወባ ትንኞች አማካኝነት ይተላለፋል ማለት ነው። it is characterized by recurrent symptoms of chills, fever and generalized body pain. ብዙ ጊዜ ደግሞ በምልክቶች ምንድናቸው? የብርድ ማለት እንዲሁም በጣም ፌብራይል ሙቀት መኖር፣ አጠቃላይ ሰውነታችን ክፍሎች ህመም ስሜት መኖር ማለት ነው። እንግዲህ ኢቲዮሎጂክ ኤጀንት ስናየው ደግሞ ኮዛቲቭ ኤጀንት በምክንያት ይመጣል የምንለውን the 5 Plasmodium species of human malaria are the first one Plasmodium falciparum ሲሆን የፕላዝሞዲየም ፋልሲፓረም cause severe and potentially fatal malaria infects red blood cells of all ages. የፕላዝሞዲየም ፋልሲፓረም ነው እንግዲህ ከፍተኛ የሆነ እንዲሁም ገዳይ መሆኑ ይታወቃል። እንዲሁም ደግሞ ሁሉንም የቀይ ደም ሴሎችን ያጠቃል ማለት ነው። በተለያየ እድሜ ክልል ያሉትን አዲስ የተመረጡትንም ያረጁትንም ሁሉንም እድሜ ክልል ያሉትን የቀይ ደም ሴሎችን ያጠቃል ፕላዝሞዲየም ፋልሲፓረም ማለት ነው። ሁለተኛው ፕላዝሞዲየም ቫይቫክስ ነው። It causes severe illness, ከፍተኛ ህመም ያመጣል ፕላዝሞዲየም ቫይቫክስ የሚባለው። ሌላኛው ፕላዝሞዲየም ኦቫል ይባላል ሶስተኛው። እነዚህ ፕላዝሞዲየም ቫይቫክስ and ፕላዝሞዲየም ኦቫልስ have dormant liver stages, hypnozoids የሚባለው። ይሄኛው ፒ ቫይቫክስ እና ፒ ኦቫል ዶርማንት ሊቨር ስቴጅ ላይ አላቸው ማለት ምንድነው? ዶርማንት የምንለው ሊቨር ላይ ለረጅም ጊዜ ተቀምጦ የሆነ ሰዓት ላይ አክቲቭ ነው ከሁለት ሳምንት በኋላ ከሁለት ወር በኋላ ከስድስት ወር ከአመት በኋላ ሪላፕስ ሊያደርግ ይችላል ማለት ይሄ ምን ይባላል? ዶርማንት ሊቨር ስቴጅ ሃይፕኖዞይድ አላቸው ማለት ነው። ማን ፕላዝሞዲየም ቫይቫክስ ኤንድ ፕላዝሞዲየም ኦቫል ማለት ነው። ሌላኛው ቦዝ ፕላዝሞዲየም ቫይቫክስ ኤንድ ፕላዝሞዲየም ኦቫል ኢንፌክትስ ያንግ ሬድ ሴልስ። ይሄኛው አሁን ሌላኛው ባህሪያቸው ምንድነው? የፒ ቫይቫክስ እና ፒ ኦቫል አዲስ የቀይ ደም ሴሎችን ያጠቃሉ ማለት ነው። ሌላኛው አራተኛ ፕላዝሞዲየም ማላሪያ ይባላል። it infects older blood cells። እነዚህ ደግሞ ይሄ ፕላዝሞዲየም ማላሪያ የሚለው ደግሞ ያረጁ የቀይ ደም ሴሎችን ያጠቃል ማለት ነው። አምስተኛ ፕላዝሞዲየም ኖርስ ይባላል። እንግዲህ ፕላዝሞዲየም falciparum and vivax are the two most common etiologies in Ethiopia። በተለይ ኢትዮጵያ ውስጥ ኮመን የሚገኙት ፋልሲፓረም እና ቫይቫክስ ነው። ከሁለቱ ደግሞ ፋልሲፓረም ከፍተኛውን ድርሻ ይይዛል ማለት ነው። እንግዲህ ሞድ ኦፍ ትራንስሚሽን ስናየው there are 3 modes of malaria transmission. The first one, the bite of an infected female Anopheles mosquito. It's a main method of transmission. ከፍተኛው መጠን ይዘው በፊሜል Anopheles mosquito ልክሻውን ስንጠቃ ነው ማለት ነው። ምንድነው? በሴቷ የወባ ትንኝ አማካኝ በምንነከስበት ጊዜ በሽታው ይተላለፍብናል። ለኛ accidental transmission via blood transfusion or needle stick injury። ሌላኛው ደግሞ ምንድነው? ሙሉ ምርመራ ሳይደረግ ድንገት ብለድ ትራንስፊውዝ በሚደረግበት ሰዓት እንዲህ ደግሞ መርፌውን ጥንቃቄ ሳናደርግ በምንወጋበት ሰዓት ሊተላለፍ ይችላል ማለት ነው። ሶስተኛ congenital transmission from mother to child during pregnancy or parturition። ምንድነው? ሌላኛው ደግሞ ከእናት ወደ ልጅ ይተላለፋል። አንደኛው በእርግዝና ጊዜ ወይም ደግሞ በምጥ ጊዜ በወልድ ጊዜ ሊተላለፍ ይችላል ማለት ነው። እንግዲህ ላይፍ ሳይክል ኦፍ ማላሪያ ስናየው ከሞስኬቶ ወደ ከወባ ትንኛ ወደ ሰው ከሰው ወደ ወባ ትንኝ እንዴት ይተላለፋል የሚለውን ስናይ the first one እዚህ ጋር እንደምታዩት ከዚህ ነው ጀምረው it mosquito injects parasites ነው። ይሄ ሞስኬቶ ምንድነው? ደም ሰው ጋር መጣ ደም ሳክ ደም በምትመጥበት ሰዓት ስፖሮዞይትስ የሚባለው ወደ ደማችን ትለቃልን ማለት ነው። ይሄ ስፖሮዞይት ማይግሬቱ the liver ወደ ጉበታችን ስፖሮዞይት ይሄዳል። ጉበታችን ከሄዱ በኋላ ይሄ ሜሮዞይት live with the liver and infect red cells። ሄፓቲክ ስኪዞጎኒ ይባላል። ይሄኛው ውስጥ ምን ያደርጋል? ስፖሮዞይት የነበረው ወደ ሜሮዞይት ይቀየራል ማለት ነው። ይሄ ሜሮዞይት ደግሞ ከጉበታችን ይወጣና ወደ ደም ቧንቧችን ይገባል። በሚገባበት ሰዓት ምን ያደርጋል መሰላችሁ?
ኤሪትሮሳይቲክ ስኪዞጎኒ ይባላል። ኤሪትሮፎዞይትስ ማቹር ኢን ሬድ ሴልስ ቱ ቢካም አይዘር ስኪዞንትስ ኦር ጋሜቶሳይትስ ይባላል። ይሄኛው ምንድነው ሜሮዞይት የነበረው ወደ ትሮፎዞይት ያርጋ። ትሮፎዞይት ደግሞ ስኪዞንትና ጋሜቶሳይት ቀየረ ማለት ነው። እዚህ ጋር ስኪዞንት ሲሆን ደግሞ ሪሊዝ ሞር ሜሮዞይት ወደ ስኪዞንት ከተቀየረ በኋላ ደግሞ የበለጠ ብዙ ሜሮዞይቶችን ያመርታል ማለት ነው። እነዚህ ሜሮዞይቶች ደግሞ ሌላ የደም ሴሎችንም ያጠቃል ማለት ነው። ሌላኛው ደግሞ ወደ ጋሜቶሳይት ይቀየራል ብለናል። ጋሜቶሳይት ደግሞ ዌይት ፎር ሞስኪቶ ነው። የወባ ትንኛን ይፈልጋል። ይሄ ጋሜቶሳይት ደግሞ ለርቢ ወይም ደግሞ ለመራባት ዝግጁ የሆነ ነው። በይሄኛው ምን ያደርጋል? መጣ የወባ ትንኝ ሳክ ደም በምትወስድበት ሰዓት ይሄ ጋሜቶሳይቱን ሚለውን ትወስዳለች ማለት ነው። ይሄ ወሰደች ማለት ልክ እሷ ጋር ከገባ በኋላ ምን መሰላችሁ? fertilized female gamete form zygote which becomes an ookinete ይባላል። ፈርቲላይዜሽን ይካሄድና ወደ ኦካይኔት ይቀየራል ማለት ፈርቲላይዜሽን ከሄደ በኋላ ይሄ ፈርቲላይዜሽን ደግሞ ኦካይኔት ደግሞ አታች ቱ ዘ gut and becomes oocyte ልክ እዚህ ጋር እንደምታዩ ገቱ ጋር አታች ይደረጋል ማለት ነው። ወባ ትንኛዋ ጋር አታች በመደረግ ወደ oocyte ይቀየራል። ይሄ oocyte ደግሞ ያድጋል ማለት ነው። ካደገ በኋላ ምን ያደርጋል መሰለህ? ማቹር oocyte bursts and replace sporozoite ወደ ስፖሮዞይት ይቀየራል ማለት ነው። ይሄ ስፖሮዞይት ደግሞ እንደገና የወባ ትንኛ ደም የምትወስድበት ሰዓት ወደ ሰውነታችን ትለቀዋለች። ያው ስፖሮዞይቱ ወደ ሊቨር እየሄደ እንዲያለ ሳይክላቸው ይቀጥላል ማለት ነው። እንግዲህ ክሊኒካል ፕሬዘንቴሽንስ ነን ኮምፕሊኬትድ ማላሪያ ኢዝ ሲምፕቶማቲክ ማላሪያ ዊዝ ፓራሲቴሚያ ዊዛውት ሳይን ኦፍ ሴቨሪቲ ኦር ኤቪደንስ ኦፍ ቫይታል ኦርጋን ዲስፋንክሽን። ይሄ ነን ኮምፕሊኬትድ ማላሪያ የምንለው ምንድን ነው? ሲምፕቶማቲክ ማላሪያ ሲሆን እንዲሁም ደግሞ በደማችን ውስጥ ፓራሳይት ካለ ነገር ግን ሴቬሪቲ ወይም ደግሞ ኤቪደንስ ኦፍ ቫይታል ኦርጋን ዲስፋንክሽን የሜጀር ኦርጋን ዲስፋንክሽን እና ሴቬሪቲ ከሌለ ይሄ ምን ይባላል? ናን ኮምፕሊኬትድ ማላሪያ። ዘ ሜን ማኒፌስቴሽንስ ኢዝ ፌቨር። ዋናው የዚህኛው ምልክቱ ምንድነው? በጣም ፌቨራይል በጣም ሰውነታችን መሞቅ ከሚገባው በላይ ወደ 39 እስከ 40 ዲግሪ ሴልሺየስ አካባቢ ሰውነታችን መሞቅ። the other symptoms are chills በጣም ብርድ ማለት ሪገርስ መጨናነቅ ይችላል። በጣም ስትረስፉል መሆን፣ ሄዴክ ራስ ምታት and body pain ሰውነታችን ላይ የህመም ስሜት ላይ ሰውነታችን መጨን ስሜት የህመም ስሜት ነው፣ ጭንቀት እንደ አይነት ነገሮች ሊኖሩ ይችላሉ። ሌላኛው ደግሞ ናውዚያ ማቅለሽለሽ፣ ቮሚቲንግ ማስመለስ and joint weakness የመገጣጠሚያ አካባቢ ላይ ስሜት ነው ደግሞ weakness መኖር። ፊዚካል ኤግዛሚኔሽንስ may reveal pallor and hepatosplenomegaly። እኛ ደግሞ ሌላኛው ምንድነው ሰውነታችን በምናይበት ሰዓት ምንድነው ፊታችን ማን በምናይበት ሰዓት የመገርጣት የቆዳ ቀለም መቀየር በትና የስፕሊን መጠን ማደግ እነዚህ ክሊኒካል ፕሬዘንቴሽን ኦፍ ነን ኮምፕሊኬትድ ማላሪያ ነው ማለት ነው። እዚህ ጋር እንዳየነው ነው። እዚህ ጋር እንደምታዩት እዚህ ጋር ሄዴክ ሊኖር ይችላል፣ ፋቲ በጣም ድካም፣ ማቅለሽለሽ እንዲሁም ደግሞ የጡንቻ ህመም ሊኖር ይችላል፣ ማስመለስ፣ በጣም ፌቨራይል መሆን፣ ብርድ ማለት እነዚህ ሲምፕተምስ ኦፍ ማላሪያ ነው ማለት ነው። እንግዲህ ክሊኒካል ዲያግኖሲስ ማላሪያ should be suspected in a patient who has fever። ምንድነው ማላሪያ አለ ብለን እንድንገምት ወይም ደግሞ ሰስፔክት እንድናደርግ የሚያደርጉን ነገሮች አሉ። አንደኛው patients who has fever ታካሚ ምንድነው ደግሞ ታማሚው በጣም ከፍተኛ ሙቀት መጠን ካለው history of fever in the last 48 hours ባለፉት 48 ሰዓት ውስጥ ሙቀት ከፍተኛ ሙቀት ከነበረ and live in malaria-endemic area የወባ በሽታ ባለበት አካባቢ የሚኖር ከሆነ እንዲሁም has a history of travel within the last 40 days to malaria-endemic area ደግሞ ማላሪያ ወዳለበት አካባቢ ከአንድ ወር በፊት ሂዶ ከነበረ እነዚህ ካሉ ያው ማላሪያ ሰስፔክት ልናደርግ እንችላለን ማለት ነው። ሌላው ፓራሲቶሎጂካል ዲያግኖሲስ ነው። it is required for confirmation of the diagnosis of malaria። የፓራሲቶሎጂካል ዲያግኖሲስ ለምን ያስፈልጋል? ያው የማላሪያን ነው ወይስ አይደለም የሚለውን ኮንፊርም ለማድረግ ያገለግላል ማለት ነው። the advantages of parasitological diagnosis are the first one improved care of parasite positive patients ነው። ለኛ ምንድነው ይሄ ፓራሲቶሎጂካል ዲያግኖሲስ ጥቅሙ? ከአንደኛው ምንድነው ያው ፓራሳይት ፖዚቲቭ ፔሸንት ከሆነ ትክክለኛ ሕክምና በመውሰድ ያው የታካሚን ጤንነት ከፍ እናደርጋለን። ለኛ አይደንቲፊኬሽን ኦፍ ፓራሳይት ኔጌቲቭ ፔሸንትስ for whom another diagnosis must be sought።
ሌላ ደግሞ ፓራሳይት ኔጌቲቭ ፔሸንት መሆኑን ከለየም በኋላ ኔጌቲቭ ከሆነ ያው ሌላ ምርመራ ማድረግ ያስፈልገናል ማለት ነው። ስለዚህ አንደኛው ጥቅሙ ይሄ ነው ማለት ነው። ሌላው ሶስተኛ ደግሞ ፕሪቬንሽን ኦፍ አነሳሪ ዩዝ ኦፍ አንቲማላሪያ። ፓራሳይት ኔጌቲቭ ከሆነ አንቲማላሪያል መስጠት አያስፈልገንም ማለት ነው። ነገር ግን ስለዚህ ይሄኛውን ያስፈልጋል አያስፈልግም ለማለት አንደኛው ጥቅሙ ነው ማለት ነው። ሌላ ኮንፈርሜሽን ኦፍ ትሪትመንት ፌለር። ትሪትመንት ፌለር የህክምናው እንዴት ፌል እንዳደረገ እሱን ኮንፈርም ለማድረግ ያገለግላል። አምስተኛ ኢምፕሩቭድ ማላሪያ ኬዝ ዲቴክሽን ኤንድ ሪፖርቲንግ። የማላሪያ በሽታውን ዲቴክት ለማድረግ እና ሪፖርት ለማድረግ ከፍተኛ ድርሻ ይይዛል ማለት ነው። The two main methods in routine used for parasitological confirmation of malaria are light microscopy and rapid diagnostic tests. በተለይኛ ፓራሲቶሎጂካል ዲያግኖሲስ የምናካሄድበት ሰዓት ሁለት ነገሮችን በዋነኝነት እንጠቀማለን። አንደኛው ላይት ማይክሮስኮፒ እና ሁለተኛው ደግሞ ራፒድ ዲያግኖስቲክ ቴስት ነው ማለት ነው። ይሄ ላይት ማይክሮስኮፒ የሚባለው ዩዚንግ ቲክ ብለድ ፊልምስ ኤንድ ቲን ብለድ ፊልም ይባላሉ። ቲክ ብለድ ፊልም የምንለው ካን ቢ ቬሪ ሴንሲቲቭ ኤንድ ዲቴክቲንግ ኤ ፊው as 5 parasites per microliter of blood determine parasite load. የፓራሳይት ሎድ ለማወቅ እንጠቀምበታለን ማለት ነው። ቲን ብለድ ፊልምስ stained with Gymnosia is helpful for identifying the malaria parasite species and has a sensitivity of 20 parasite per microliter. ይሄኛው ደግሞ ቲን ብለድ ፊልም ደግሞ በዋነኝነት የማላሪያ ፓራሳይት ስፒሺሱ የማላሪያ ያመጣው ስፒሺስ ወይም ዝርያ ማን የሚለውን ለመለየት ቲን ብለድ ፊልምን እንጠቀማለን ማለት ነው። ትሪትመንት ኦፍ አንኮምፕሊኬትድ ማላሪያ እንግዲህ ህክምናው ምንድነው? ይሄን አንኮምፕሊኬትድ ማላሪያ ህክምናው ምንድነው የሚለው ስናይ ደግሞ ፕላዝሞዲየም ፋልሲፓረም ፖዚቲቭ ባይ መልቲፕል ስፒሺስ ራፒድ ዲያግኖስቲክ ቴስት ወይም አርዲቲ በሚለው ፋልሲፓረም ፖዚቲቭ ከሆነ ፈርስት ላይን ድራግ አርቲሜተር ዊዝ lumenfantrine plus single dose primaquine 0.5 mg per kg is the recommended first line drug for the treatment of uncomplicated Plasmodium falciparum malaria. ይህ ምንድነው? አርቲሜተር ዊዝ lumenfantrine ኮምባይኔሽን የሆነ ድራግ ወይም ደግሞ ኳርተም ብለን የምንጠራው የፕላዝሞዲየም ፋልሲፓረም ዘ ፈርስት ላይን ነው ማለት ነው። ይሄን ኳርተም ከሰጠን በኋላ ተጨማሪ አንድ ጊዜ ብቻ ሲንግል ዶዝ ፕሪማኪን እንሰጣለን ማለት ነው። AL ወይም ደግሞ artemether with lumenfantrine tablets are given according to body weight in 6 doses over 3 days. በተለይ artemether lumenfantrine ደግሞ ኳርተም የምንለውን በሰውነታችን የክብደት መጠን ኳልኩሌት አድርገን 6 ዶዝ እንሰጣለን። 6 ዶዝ በ3 ቀን ውስጥ እንሰጣለን። ይሄም ማለት ምንድነው? ጧትና ማታ ለ3 ቀን ማለት ነው። እንግዲህ በቴብል containing 20 mg artemether plus 120 mg lumenfantrine in a fixed dose. ይሄ ምንድነው? AL የምንለው ያው 20 ሚሊ ግራም አርቲሜተር ሲኖር 120 ሚሊ ግራም ደግሞ lumenfantrine። ይሄኛው ሁለቱ ባንድ ላይ የተሰራ ኳርተም የሚል ብራንድ ሲይዝ ይሄኛውን በእድሜ ክልል ምን ያህል እንደሚሰጥ እናያለን ማለት ነው። እዚህ ጋር እንደምታዩት ክብደት አለ፣ እዚህ ጋር ዌይት አለ በኪሎግራም ማለት ነው። እዚህ ጋር ደግሞ እድሜ አለ። ስለዚህ ዳይ 1 ዳይ 2 ዳይ 3 ለ3 ቀን ነው ብለናል። ይሄኛው ደግሞ ለ3 ቀን ስለሆነ ይሄኛውን እንሰጥበት ካልኩሌት ይደረግበት እናያለን። አንደኛው ከ5 ኪሎ ግራም በታች ለሆኑ ህፃናት ወይም ደግሞ ከ4 ወር በታች ላሉ ለምሳሌ ኪሎ ግራም ባታው በእድሜ እንሄዳለን ማለት ነው። ከ4 ወር በታች ላሉ ህፃናት ኢሚዲየትሊ እንደመጡ አንድ ታብሌት እንሰጣለን። ከዛ አፍተር 8 hours 1 ታብሌት እንሰጣለን። እንደመጡ አንድ ታብሌት ሰጠን ከ8 ሰዓት ቆይታ በኋላ ሁለተኛውን ታብሌት እንሰጣለን። ቀጣይ ወር ግን ጧትና ማታ አንድ ፍሬ፣ ሶስተኛው ቀንም አንድ ፍሬ እንሰጣለን ማለት ነው። ሌላ ደግሞ ከ5 እስከ 14 ኪሎ ግራም ወይም ደግሞ ከ4 ወር እስከ 2 ዓመት ያሉ ህፃናት ደግሞ ጧትና ማታ እዚህኛው እንደምታዩት ኢሚዲየትሊ 1 ታብሌት እንደ 8ኛው ሀወር ላይ 1 ታብሌት፣ ሁለተኛው ቀንና ሶስተኛው ቀን ጧትና ማታ አንድ ፍሬ እንሰጣለን። ከ15 እስከ 24 ኪሎ ግራም ወይም ደግሞ ከ3 እስከ 7 ዓመት ላሉ ህፃናት ደግሞ ጧትና ማታ 2 እንሰጣለን። ከ25 እስከ 34 ኪሎ ግራም ከ8 እስከ 10 ዓመት ላሉ ህፃናት ደግሞ አሁንም ጧትና ማታ 3 ፍሬ ለ3 ቀን እንሰጣለን። ከ35 ኪሎ ግራም በላይ እንዲሁም ደግሞ ከ10 ዓመት በላይ ከሆኑ ደግሞ አዳልት ዶዝ ይወስዳሉ ማለት ነው። ያ ማለት ምንድነው? ጧትና ማታ ለ3 ቀን 4
ታብሌት እንሰጣለን ማለት ነው። It's yellow and blue flavored pediatric dispersible tablets of artemether lumefantrine is available for enhancing its use in young children። ይሄ ማለት ምንድነው? የኳርተምን አይታችሁት ከሆነ ብዙ ጊዜ አረንጓዴ ብራውን የሆነ ከለር ያለው እንዲሁም ደግሞ ሰማያዊና ቢጫ አለው። ስለዚህ ቢጫውና ሰማያዊ የፔዲያትሪክ ዲስፐርሲብል ታብሌት አማሙተን የምንሰጣቸው ስለሆነ ፍላቨርድ ነው፣ ጣፋጭ ስለሆነ ለህፃናት ሲሆን ቢጫውንና ሰማያዊን ብንሰጥ የተሻለ ህፃናቶች እንዲወዱት ያደርጋል ማለት ነው። ሳይድ ኢፌክትስ ኦፍ አርቲሜተር ሉሜፋንትሪን ኦር ኳርተም የሚለውን ሳይድ ኢፌክት ስናየው ፈርስት ዋን ዲዝነስ ኤንድ ፋቲግ፣ ድካም፣ የማዞር ስሜት፣ እንዲህ ደግሞ አኖሬክሲያ፣ የምግብ ፍላጎት መቀነስ፣ ናውዚያ፣ ቮሚቲንግ፣ አብዶሚናል ፔን፣ ደግሞ ማቅለሽለሽ፣ ማስመለስ፣ እንዲሁ ደግሞ ሆድ ህመም ሊያመጣ ይችላል። ሌላኛው ደግሞ ፓልፒቴሽንስ፣ ፈጣን የሆነና መደበኛ ያልሆነ የልብ ምት፣ ሌላኛው ማያልጂያ፣ የጡንቻ ህመም ሊያመጣ ይችላል። እንደም ስሊፕ ዲስኦርደር፣ እንቅልፍ ችግር ሊያመጣ ይችላል። ሌላኛው አርትራልጂያ፣ እነዚህ የጆይንቶች መገጣጠሚያ ላይ ህመም ስሜት ሊያመጣ፣ ሄዴክ ኤንድ ራሽ፣ ራስ ምታት፣ እንዲሁም ደግሞ ማሳክ ባህሪ ሊያመጣ ይችላል ማለት ነው። ያ ኮንትራኢንዲኬሽንስ ኦፍ ኳርተም ወይም ደግሞ አርቲሜተር ዊዝ ሉሜፋንትሪን ስናይ አርቲሜተር ዊዝ ሉሜፋንትሪን should not be used as malaria prophylaxis either alone or in combination። ለኛ ደግሞ ያው የማላሪያ በሽታ ወይም ደግሞ የወባ በሽታ እንዳይዘን ቅድመ መከላከል ብቻውን ሆነ ከሌሎች ኮምባይን አድርገን መጠቀም የለብንም ማለት ነው። persons with a previous history of reaction after using the drug ካሁን በፊት ኳርተምን በሚጠቀሙበት ሰዓት ሪአክሽኑ ደግሞ አለርጂክ ከነበረ መጠቀም የለባቸውም። persons with severe and complicated malaria should not be treated with oral medications። ለተኛ ደግሞ ሌላኛው ደግሞ ሲቪር እና ኮምፕሊኬትድ ማላሪያ ከሆነ ኳርተምን አንጠቀምም ማለት ነው። ምክንያቱም ምንድነው የሆነበት ምክንያት ያው በጣም ኮምፕሊኬትድ የሆነ ወይም ደግሞ ሲቪር ከፍተኛ የሆነ ያለበት ሰው አንደኛ ማዋጥ አይችልም፣ ሁለተኛ ደግሞ ኢሚዲየት የሆነ በአይቪ መድኃኒቶች ስለሚያስፈልጉት ያው ፒዮን አንጠቀም ማለት ነው። ፉድ ኢንተራክሽንስ እና አርቲሜተር ሉሜፋንትሪን should preferably by taken with food or fluids ምናልባትም ከምግብ ጋር ወይም ደግሞ ከፍሳሽ ጋር መወሰድ አለበት። fatty meal or milk improves absorption of the drug። ለኛው fatty meals ወይም ደግሞ ወተት ተዋጽኦች እነዚህ ናይስ ክሬም፣ ቸኮሌት፣ ቅባታማ ነገር ሳቹሬትድ ፋት ያላቸው እነዚህ የኳርተምን አብዞርቤሽን ከፍ ያደርጉታል ማለት ነው። ስለዚህ ምን እናደርጋለን? ያው እንደዚህ አይነት ምግቦችን በልቶ ቢወስድ የተሻለ ሽፍት ያገኛል። if vomiting occurs within half an hour of the patient swallowing the drug the dose should be repeated። በመድኃኒቱን ከወሰደ በግማሽ ሰዓት ውስጥ ካስመለሰው እንደገና መድኃኒቱን ደግሞ መውሰድ አለበት ማለት ነው። ሌላ ደግሞ ፕላዝሞዲየም ቫይቫክስ and malaria species positive by RDT። የፕላዝሞዲየም ቫይቫክስ እና የማላሪያ ስፒሺስ ላብራቶሪ ፖዚቲቭ ከሆነ ደግሞ the first line drug of choice is chloroquine at a total dose of 10.5 mg base per kg። ምንድነው ይሄ ፕላዝሞዲየም ቫይቫክስ እና ፕላዝሞዲየም ማላሪያ የምንላቸው ትሪትመንቱ ደግሞ ምንድነው? the first ላይ የመጀመሪያ መድኃኒት ተመራጭ ማለት ነው ክሎሮኪን ነው ማለት ነው። ቶታሊ ያው 25 ሚሊግራም ፐር ኬጂ 10 ሚሊግራም the first day and the second day 10 ሚሊግራም ፐር ኬጂ third 5 ሚሊግራም ፐር ኬጂ ነው ማለት ነው። tablets of chloroquine 150 ሚሊግራም base or syrup 50 ሚሊግራም base per 5 ml 250 ሚሊግራም chloroquine phosphate salt tablets contain 150 ሚሊግራም chloroquine base። በተለይኛው ሁለት አይነት ክሎሮኪን አለ፣ ክሎሮኪን ፎስፌት እና ክሎሮኪን ቤዝ ይባላል። ክሎሮኪን ፎስፌቱ 250 ሚሊግራም ሲሆን ክሎሮኪን ቤዙ ደግሞ 150 ሚሊግራም ነው። ስለዚህ ምንድነው ሁለቶቹ 250 ሚሊግራም ክሎሮኪን ፎስፌት እና 150 ሚሊግራም ክሎሮኪን ቤዙ ኢኩዊቫለንት ናቸው ማለት ነው። never take more than 250 ሚሊግራም ክሎሮኪን ፎስፌት ታብሌት in one day። በአንድ ቀን ውስጥ ከአራት ፍሬ በላይ በቀን ወይም ደግሞ ከአንድ ግራም በላይ በቀን መውሰድ አይቻልም ማለት ነው። ምክንያቱም ከፍተኛ የሆነ ሳይድ ኢፌክት ስላለው ማለት ነው። ላይት አርቲሚያ ሊያመጣ ይችላል። እኛ ደግሞ የክሎሮኪን ዶዝ ካልኩሌሽን እነዚህ ጋር ምን አለ
ዌት ኪሎግራም አለን እዚህ ጋር ደግሞ እድሜ ያለን እዚህ ዳይ 1 ዳይ 2 ዳይ 3 ለ3 ቀን የሚሰጠው ነው። ስለዚህ ከ5 ከ6 5 up to 6 ኪሎግራም ወይም ደግሞ less than 4 month ኤጅ ከሆኑ ግማሽ ታብሌት ወይም ደግሞ 5 ml ሲራፕ እንሰጥ እንችላለን። እዚህ ጋር ደግሞ ሁለተኛው ቀን 1/4 ታብሌት ወይም ደግሞ 5 ml ሲራፕ፣ ሶስተኛ ቀን 1/4 ታብሌት ከሆነ ወይም ደግሞ 2.5 ml ሲራፕ ልንሰጥ እንችላለን። ከ7 up to 10 ኪሎግራም ከሆነ 4 up to 11 months ወይም ደግሞ ከ7 እስከ 10 ኪሎግራም ወይም ደግሞ ከ4 እስከ 11 ወር ለህፃን ከሆነ የመጀመሪያ ቀን 1/2 ታብሌት እሱኛው ከለ ደግሞ ሲራፕ 7.5 ml ሲራፕ እንሰጣለን። ወይም ደግሞ ሁለተኛው ቀን 1/2 ታብሌት ኦር 7.5 ml ሲራፕ ወይም ደግሞ ሶስተኛ ቀን 1/2 ታብሌት ኦር 5 ml ሲራፕ እንሰጣለን። level up to 14 or 1 up to 2 years ከ11 እስከ 14 ኪሎ ግራም ወይም ደግሞ ከ1 እስከ 2 ዓመት ያሉ ህፃናት ደግሞ የመጀመሪያ ቀን 1 ታብሌት ያ ማለት ምን ቅድም እንዳልነው ክሎሮኪን ፎስፌት ከሆነ 250 ሚሊ ግራም ክሎሮኪን ቤዝ ከሆነ 150 ሚሊ ግራም ማለት ነው። ወይም ደግሞ 12.5 ml ሲራፕ ኦር 0.5 ታብሌት ወይም ደግሞ ግማሽ 1/2 ታብሌት ወይም ደግሞ 12.5 ml ሲራፕ፣ ሶስተኛው ቀን 1/2 ታብሌት ወይም ደግሞ 7.5 ml ሲራፕ ልንሰጥ እንችላለን። ይሄው ከ15 እስከ 18 ኪሎ ግራም ወይም ደግሞ ከ3 እስከ 4 ዓመት ከሆነ ለመጀመሪያው ቀን 1 ታብሌት ወይም ደግሞ 15 ml ሲራፕ፣ ሁለተኛው ቀን 1 ታብሌት ወይም ደግሞ 15 ml ሲራፕ ወይም ደግሞ 1 ታብሌት፣ ሶስተኛው ቀንም ወይም ደግሞ ሲራፕ ከሆነ 15 ml ሲራፕ እንሰጣለን ማለት ነው። ይሄው ከ19 እስከ 24 ኪሎ ግራም የሚመዝን ወይም ደግሞ ከ5 እስከ 7 ዓመት ከሆነ ደግሞ መጀመሪያው ቀን 1 እና 1 ግማሽ ግማሽ ታብሌት እንሰጣለን ወይም ደግሞ 20 ml ሲራፕ እንሰጣለን። ሁለተኛው ቀን 1 ሙሉና 1 ግማሽ ታብሌት ወይም ደግሞ 1/2 ታብሌት ወይም ደግሞ 20 ml ሲራፕ፣ ሶስተኛው ቀን ደግሞ 1 ታብሌት ወይም ደግሞ 15 ml ሲራፕ እንሰጣለን ማለት ነው። ከ25 እስከ 35 ኪሎ ግራም ወይም ደግሞ ከ8 እስከ 11 ዓመት ያለ ህፃን ከሆነ ደግሞ 2 እና 1/2 ታብሌት እንሰጣለን። 2 ፍሬና ግማሽ፣ ሁለተኛው ቀን 2፣ ሶስተኛው ቀን 1 ታብሌት እንሰጣለን። ከ36 እስከ 50 ኪሎ ግራም የሚመዝን ከሆነ ወይም ደግሞ ከ12 እስከ 14 ዓመት ከሆነ 3 ታብሌት መጀመሪያው ቀን፣ ሁለተኛው ቀን 2 ታብሌት፣ ሶስተኛው ቀን 2 ታብሌት። 51 እና ከዛ በላይ ኪሎ ግራም የሚመዝን ከሆነ ደግሞ ከ15 ዓመት እና ከዛ በላይ ከሆነ አዳልት ከሆኑ የመጀመሪያው ቀን 4 ፍሬ አንድ ጊዜ፣ ሁለተኛው ቀን 4 ፍሬ፣ ሶስተኛው ቀን 2 ፍሬ እንሰጣለን ማለት ነው። ዶዝ ኦፍ ክሎሮኪን ማለት ነው። እንግዲህ ሳይድ ኢፌክትስ ኦፍ ክሎሮኪን ስናይ the first one ዲዝነስ፣ የራስ ማዞር ስሜት ሊሆን ይችላል፣ ስኬለታል መስል ዊክነስ፣ ማይልድ ጋስትሮኢንቴስታይናል ዲስተርባንስ፣ ናውዚያ፣ ቮሚቲንግ፣ አብዶሚናል ዲስኮምፎርት ኤንድ ዲያሪያ ሊኖር ይችላል። ፕሮራይተስ ሜይ ቢ ሲቨር በት usually pass within 48 up to 72 hours። በተኛው አይቺንግ ደግሞ የማሳከክ ባህሪ ሊያመጣ ይችላል። በጣም ኢፍ ፖሲብል በጣም ከፍተኛ ሊሆን ይችላል ማለት ነው። ነገር ግን ከ48 እስከ 72 ሰዓት ባለው ውስጥ ያው ይሄ ፕሮራይተሱ ሊጠፋ ይችላል ማለት ነው። ኮንትራኢንዲኬሽንስ ኦፍ ክሎሮኪን ስናይ the first one persons with known hypersensitivity ወይም ደግሞ ታካሚው በፊት ወይም ደግሞ ሃይፐርሴንሲቲቭ ከሆነ ወይም ደግሞ አለርጂ ከሆነ። ሁለተኛው persons with a history of epilepsy ከነበረበት የታካሚው የሚጥል በሽታ ከነበረበት ወይም ደግሞ ካለበት። ሶስተኛ person suffering from psoriasis ጭርት ብለን የምንጠራውን የሱ ጋር እሱ ታካሚ ከሆነ እሱኛን ስለሚያበብስ ሶሪያስ ላለበት ሰው አይሰጥም ማለት ነው። እንግዲህ primaquine snacks will be given for Plasmodium vivax case for radical cure with close clinical follow-up at a dose of 0.5 mg per kg orally for 14 days። በተለይ ክሎሮኪን እንደጨረስን ለፕላዝሞዲየም ቫይቫክስ ደግሞ ለ14 ቀን በቀን 0.25 mg per kg እያሰላ ለ14 ቀን ፕሪማኪን እንሰጣለን ማለት ነው። ያ ምንድነው ሊቨር ላይ ፕላዝሞዲየም ኦቫል እና ፒቫይቫክስ ላይ ዶርማንት ስቴጅ አለው ብለናል። ሊቨር ስቴጅ አለው ብለናል። ያ ማለት ምንድነው እዛ ውስጥ ተደብቆ መቆየት የላክዜር ላፕስ እንዳያደርግ ያንን ኪውር ለማድረግ ሙሉ ለሙሉ ለማጥፋት
ለ14 ቀን ፕሪማኪን የግዴታ መስጠት አለብን ማለት ነው። ሌላኛው it should also be given for Plasmodium falciparum cases at a dose of 0.25 mg per kg to reduce malaria transmission። ለኛ ደግሞ የማላሪያ ትራንስሚሽን ለመቀነስ ለፕላዝሞዲየም ፋልሲፓረም ፕሪማኪን አንድ ጊዜ ብቻ ስታት እንሰጣለን ማለት ነው። እንግዲህ ፕሪማኪን ፎስፌት ዶዙን 0.5 mg per kg daily schedule for 14 days ለ14 ቀን በቀን 0.25 mg per kg እያሰላን ለፕላዝሞዲየም ቫይቫክስ ለ14 ቀን ለፋልሲፓረም ደግሞ አንድ ጊዜ ብቻ ስታት ልንሰጥ እንችላለን ማለት ነው። ፕሪማኪን በእድሜ ክልል በምንሰጥበት ሰዓት እዚህ ጋር ምን አለን? ዌት ኪሎግራም ክብደት አለን። እዚህ ጋር ደግሞ ኤጅ አለን። እዚህ ጋር ናምበር ኦፍ ታብሌት ፐር ዳይ ፎር 14 ዳይስ ነው። ስለዚህ እዚህ ጋር 7.5 ሚሊ ግራም ታብሌት አለን፣ በ15 ሚሊ ግራም ታብሌት አለ። በሁለት መልኩ እናገኛቸዋለን ፕሪማኪን። ስለዚህ ከ19 ኪሎ ግራም በታች ለሆኑ ህፃናት ወይም ደግሞ ከ6 ወር እስከ 5 ዓመት በታች ላሉ ህፃናት የ7.5 ሚሊ ግራም ታብሌቱን 1/2 ወይም ደግሞ 15ቱን 1/4 እንሰጣለን ማለት ነው። ከ19 እስከ 24 ኪሎ ግራም ለሚመዝኑ ወይም ደግሞ ከ5 እስከ 7 ዓመት ላሉ ህፃናት 7.5ቷን 3/4ኛዋን 15 ሚሊ ግራም አንሰጥም። 25 እስከ 35 ኪሎ ግራም የሚመዝን ከሆነ ደግሞ ከ8 እስከ 10 ዓመት ያሉ ህፃናት 7.5ቱን 1 ወይም ደግሞ ከ15 ሚሊ ግራም ታብሌት ካለን ደግሞ ግማሿን 1/2 እንሰጣለን። ከ36 እስከ 50 ኪሎ ግራም የሚመዝን ሰው ከሆነ ደግሞ ወይም ደግሞ ከ11 እስከ 13 ዓመት ከሆነ 7.5 ሚሊ ግራም ታብሌት ካለን አንድ ሙሉና ግማሿን 15 ሚሊ ግራም ታብሌት ካለን ደግሞ 3/4ኛውን እንሰጣለን። ከ50 ኪሎ ግራም በላይ እና ከ14 ዓመት በላይ ከሆነ ደግሞ 7.5 ሚሊ ግራሟን ሁለት ፍሬ 15 ሚሊ ግራም ማለት ነው። 15 ሚሊ ግራም ከሆነ ደግሞ አንድ ፍሬ እንሰጣለን ማለት ነው። እንግዲህ ሳይድ ኢፌክትስ ኦፍ ፕሪማኪን ስናይ ዘ ፈርስት ዋን አኖሬክሲያ ነው። ለምንድነው? የምግብ ፍላጎት መቀነስ ወይም ደግሞ አፕታይት አለመኖር፣ ለኛው ናውዚያ ማቅለሽለሽ፣ ቮሚቲንግ ማስመለስ፣ እንዲሁም አብዶሚናል ፔን ኤንድ ክራምፕስ በጣም ሆድ ህመምና ቁርጠት ሊኖር ይችላል። ይሄ ግን ብዙ ጊዜ ዶዝ ሪሌትድ ነው። ከ0.25 ሚሊ ግራም ፐር ኬጂ በላይ ብዙ ጊዜ የምንሰጥ ከሆነ ይሄኛው ኦክር ሊያደርግ ይችላል ማለት ነው። they may also weakness and uneasiness in the chest መርከምና እዚህ ደረታችን አካባቢ መጫን ስሜት ሊያስከትል ይችላል ማለት ነው። እንግዲህ ኮንትራኢንዲኬሽን ኦፍ ፕሪማኪን አንደኛ ፕሬግናንሲ፣ ነፍሰ ጡር የሆነች እናት ፕሪማኪን በፍጹም መውሰድ የለባትም። ሁለተኛ women breastfeeding infants less than 6 months of age፣ እንዲሁም ደግሞ ከ6 ወር በታች ያለ ህፃን የምታጠባ እናት መውሰድ የለባትም። infants less than 6 months of age፣ እንዲሁም ደግሞ ከ6 ወር በታች ያለ ህፃን መውሰድ የለበትም ማለት ነው። በእነዚህ ሶስት ነገሮች ፕሪማኪን ፈጽሞ መሰጠት የለበትም ማለት ነው። ሌላኛው ደግሞ እነ ኳርተም ባይኖሩ ኦልተርኔቲቭ የምንጠቀመው ሌሎችም አሉ። አንዱ ግን ይሄ ነው። ዳይሃይድሮ አርቲሚሲን ዊዝ ፓይፕራኪን የሚለው ነው። ይሄኛው ዶዝ አለው ቦዲ ዌይት ፐር ኬጂ አለ እዚህ ጋር እንደምታዩት በዚህ መሰረት እንሰጣለን። ይሄኛውም ደግሞ ሚሊግራም ለ3 ቀን የሚሰጥ ልክ እንደ ኳርተም ሚሊግራም ዳይሃይድሮ አርቲሚሲን የሚለው 20 30 40 60 80 120 160 200 እያለ ይሄዳል። ይሄኛው ደግሞ ፓይፕራኪን የሚለው ደግሞ ልክኛው በዚሁ እንደምታዩት በዚህ መሰረት በኪሎግራም መሰረት እንሰጣለን ማለት ነው። ለኛው መልቲ ስፒሺስ RDT is positive for P. falciparum or mixed infections። ደግሞ ብዙ RDT ፖዚቲቭ ከሆነ ለምሳሌ P. falciparum ከሆነ ወይም ደግሞ ሚክስድ ኢንፌክሽን ብዙ ጊዜ ሚክስድ ኢንፌክሽን ፕላዝሞዲየም ቫይቫክስ እና ፕላዝሞዲየም ፋልሲፓረም አብረው ባንድ ላይ ኦከር ሊያደርጉ ይችላሉ ማለት ነው። The recommended first line treatment for mixed infection is artemether lumpectomy and primaquine radical cure for 14 days። ይሄ ምንድነው? ሚክስድ ኢንፌክሽን አሁን ለምሳሌ ፕላዝሞዲየም ቫይቫክስ እና ፕላዝሞዲየም ፋልሲፓረም at the same time ኦከር ሲያደርጉ ትሪትመንቱ the first line ማን ነው? የመጀመሪያው ኳርተም ነው። ኳርተምን ለ3 ቀን ከሰጠን በኋላ ለ14 ቀን ፕሪማኪን እንወስዳለን ማለት ነው። Do not treat a patient with confirmed mixed infection with both artemether with lumpectomy and chloroquine። በተለይ ሚክስድ ኢንፌክሽን ሲሆን ግን ኳርተም እና ክሎሮኪን አብረን መጠቀም የለብንም ማለት ነው። supportive treatment አለ። If a patient, especially children, are present with auxiliary temperature greater than or equal to 37.5 degrees Celsius በተለይ auxiliary temperature
ለክተን 37.5 ዲግሪ ሴልሺየስ እና ከዛ በላይ ከሆነ ምን አደረጋን ትሬት ዊዝ አንቲፓይሬቲክ ሙቀት መጠን የሚቀንሱን ፓራስታሞልን እና ኢፕሮፍን ጠቀም እንችላለን። እንዲሁም ደግሞ ኢፍ ነሰሰሪ ፍራኒንግ ኤንድ ቴፕድ ስፖንጅ ወይ ደግሞ በስፖንጅ ውሃ እየነከርን ሰውነታችን ላይ ማቀዝቀዝ ወይም ደግሞ ፍራኒንግ አለ ወይም ደግሞ ቬንቲሌተር ልንጠቀም እንችላለን ማለት ነው። ፓይሬቲክ ኮምባትስ ፓራስታሞል ወይም ደግሞ አሲታሚኖፌን 15 mg per kg every 4 hours is widely used. Pain should be treated and the patient should be encouraged to take food and fluid. በተለይ ደግሞ ይሄኛው ፔን ከቀነስን በኋላ ያው ምግብና ውሃ እንዲወስድ ማበረታታት አለብን ማለት ነው። ሌላኛው ዳንጀር ሳይንስ ኦፍ ሴቨር ማላሪያ በጣም ዳንጀር ደግሞ ዳንጀር ሳይንስ ኦፍ ሴቨር ማላሪያ ተፈረስቷን አልተር ኮንሺየስነስ ነው። ስሊፕነስ፣ ኮንፊውዥን፣ ድራውዚነስ፣ ኮማ እነዚህ ማስታወስ አለመቻኛው የማስታወስ አቅሙ ዝቅተኛው ደግሞ አልተርድ መሆን። ሌላኛው ፕሮስትሬሽን ማለት ታካሚው ካለ ደጋፊ መቀመጥ አለመቻል፣ ካለ ደጋፊ መጓዝ አለመቻል ይሄኛው ዳንጀር ሳይን ነው። ሌላኛው unable to eat or drink ነው። መጠጣት መብላት አለመቻል and repeated vomiting በተደጋጋሚ ማስመለስ፣ severe dehydration ከፍተኛ የሆነ ድርቀት መኖር፣ convulsion or recent history of convulsion የማንቀጥቀጥ ስሜት ወይም ደግሞ በቅርቡ ሲያንቀጥቀጥ ከነበረ። ሌላኛው difficult breathing ለመተንፈስ መቸገር፣ jaundice አለ፣ yellowish discoloration of the eyes አይናችን ቢጫ ከለር መሆን and anemia presence of the palm and most reliable symptoms in children ብዙ ጊዜ ፓልማችን እጃችን መዳፍ ላይ በምናይበት ሰዓት መገርጣት ብዙ ህፃናት ይሄኛው አንድ ሲምፕተም አኔሚያ ሲምፕተም ነው ማለት ነው። ደግሞ የደም ማነስ ሊሆን ይችላል። ለኛ ደግሞ ሄሞግሎቢኑሪያ ሽንታችን በመሰበብ ኮላ ከለር ዩሪን መኖር የሄሞግሎቢን ከሽንት ጋር ማውጣት በዛን ሰዓት ምንድነው ከለሩ ወደ ኮላ ከለር መቀየር ሽንታችን ወደ ጥቁር ከለር ማድላት ይሄኛው ሄሞግሎቢን አብሮ እየወጣ እንደሆነ ማሳያ ነው። ለኛ አብኖርማል ስፖንታኒየስ ብሊዲንግ ተከታታይ ብሊዲንግ ካለ እና ዩሪን አውትፑት ኢን the last for 24 hours ያለፉት 24 ሰዓት ውስጥ ምንም አይነት ሽንት አለመሽናት እነዚህ አጠቃላይ ዳንጀር ሳይንስ ኦፍ ሲቪር ማላሪያ እንላቸዋለን ማለት ነው። ለኛ ኬሞፕሮፊላክሲስ ማለት ደግሞ ያው ወባ እንዳይዘን ቅድመ መከላከል የምናደርግበት ነው ማለት ነው። ስለዚህ persons who travel to malaria-endemic areas are at risk of acquiring malaria በተለይ የወባ በሽታ ያለባቸው አካባቢ በምንሄድበት ሰዓት ወባ እንዳይዘን የምንወስደው መድኃኒት ምንድነው? ኬሞፕሮፊላክሲስ ይባላል ማለት ነው። Chemoprophylaxis is an option and mefloquine or atovaquone primaquine can be used as anti-malarial chemoprophylaxis. ብዙ ጊዜ የምንጠቀማቸው ምንድነው? ለኬሞፕሮፊላክሲስ ወይም ደግሞ ወባ እንዳይዘን አቶቫኪን ፕሪጓና ወይም ደግሞ ማላሮን ብለን እንጠራዋለን ብራንዱን። ሌላኛው መፍሎኪን ብቻውን እነ ዶክሲሳይክሊን እነዚህን ልንጠቀም እንችላለን ማለት ነው። እንግዲህ መፍሎኪን 5 mg per kg መፍሎኪን ሳልት once weekly ነው። ይሄኛው መፍሎኪን 5 mg per kg ነው የሚሰላው ነገርና በሳምንት አንድ ጊዜ ነው የሚሰጥ ማለት ነው። እዚህ ጋር weight አለ፣ እዚህ ጋር ደግሞ age አለ approximately a number of tablet per week የምንወስደው ነው። ከ9 ኪሎ ግራም በታች ወይም ከ3 ወር በታች ያለ ህፃናት not recommended እንዲወስዱት አይመከርም። ከ9 እስከ 19 ኪሎ ግራም የሚመዝን ሰው ወይም ደግሞ ከ3 እስከ 23 መንዝ ያለ ጨቅላ ህፃን 1/4ኛውን እንሰጣለን። ለኛ ከ20 እስከ 30 ኪሎ ግራም የሚመዝን ሰው ከ2 እስከ 7 ዓመት ያለ ህፃን 1/2ኛውን ታብሌት ይወስዳል። ከ31 እስከ 45 ያለ ኪሎ ግራም የሚመዝን ሰው ደግሞ ከ8 እስከ 10 ዓመት ደግሞ 3/4ኛውን ታብሌት ይወስዳል። ከ36 እስከ 50 ኪሎ ግራም እና ከዛ በላይ ያሉ ደግሞ ወይም ደግሞ ከ11 እስከ 14 ዓመት እና ከዛ በላይ ያለ ሰው ደግሞ አንዳንድ ታብሌት በየሳምንቱ ይወስዳል ማለት ነው። ይሄም የሚወስደው እንዴት ነው? እዚህ እያለ ወደዛ ቦታ ከመሄድ በፊት ብሎ ይወስዳል። ከዛ እዛ በሚኖርበት ሰዓት ሁሌም በየሳምንቱ ይወስዳል። ከዛ ከተመለሰ በኋላ ደግሞ ለአንድ ወር ያህል በየሳምንቱ ይወስዳል ማለት ነው። ለኔ አቶቫኪን ፕሪጓናይል እንደምታዩት በይሄኛው ኪሎ ግራም አለ ክብደቱ። እዚህ ጋር ደግሞ የኮምባይኔሽን ድራግ መጠን አለ። አቶቫኪን በዚህ 62.5 ፕሪጓናይል ደግሞ 25 ሚሊ ግራም። በዚህ ኮምባይኔሽን መሰረት ይሄኛው ዶዜጅ ሪቪው ምን አለ
እዚህ ጋር አሁን እንደምታዩት ከ11 እስከ 20 ኪሎ ግራም የሚወስድ ሰው አንድ ፔዲያትሪክ ታብሌት ይሄኛውን ታብሌት ይወስዳል ማለት ነው። ከ1 እስከ 30 ደግሞ ሁለት ፔዲያትሪክ ታብሌት ይሄኛውን በሁለት ታበዙት ይሄን ይሰጠናል። ሲንግል ዶዝ ዴይሊ ነው የምንሰጠው፣ በየቀኑ አንዳንድ ነው የምንሰጠው። ከ31 እስከ 40 ኪሎ ግራም ደግሞ 3 ፔዲያትሪክ ፔሽንት ከ40 ኪሎ ግራም በላይ እና ከሆነ ደግሞ ያው አዳልት ዶዝ ይወስዳል፣ አንድ ታብሌት ይወስዳል ማለት ነው። በቀን አንዳንድ ይወስዳል ማለት ነው። Severe malaria, severe falciparum malaria, defined as one or more of the following occurring in the absence of an identified alternative case and in the presence of Plasmodium falciparum asexual parasitemia. በተለይኛው ምንድነው አንድና ከዛ በላይ አሁን ከምንጠቅሳቸው ውስጥ በታች ሊስት ከተደረጉት ውስጥ አንድና ከዛ በላይ ያሉ ነገሮች ካሉ እንዲሁም ደግሞ ሌላ ይሄኛው ሲምፕተም ያመጣው ነገር ከሌለ ወይም ደግሞ ፒ ፋልሲፓረም አሴክሹዋል ፓራሲቴሚያ ደግሞ ከተገኘ ሴቨር ፋልሲፓረም ማላሪያ ልንለው እንችላለን ማለት ነው። ከነዚህ ውስጥ እንግዲህ አንደኛው ኢምፓየርድ ኮንሽስነስ ነው። የማስታወስ አቅሙ ዝቅተኛ ወይም ደግሞ ማስታወስ አለመቻል ነው። የሰው ኮማ ስኮርንስ እና ከ11 በታች ከሆነ ለአዳልት እንዲሁም ደግሞ ብላንቲሪ ኮማ ስኮር ለዛም ፍሪ ኢን ቺልድረን ከህፃናት ጋር ደግሞ ብላንቲሪ ኮማ ስኮር እና ከ3 በታች ከሆነ ኢምፓየርድ ኮንሽስነስ እንዳለ ማረጋገጫ ነው ማለት ነው። ሌላኛው ቅድም እንዳልነው ፕሮስትሬሽን ነው። ያው ካለ ደጋፊ አለመቀመጥ፣ ካለ ደጋፊ አለመንቀሳቀስ ነው። ሌላኛው መልቲፕል ኮንቨልሽን ሞር ዳን 2 ኤፒሶድስ ዊዝ 24 ሃወርስ ከሁለት በላይ በላይ ኮንቨልሽን ካለ መንቀጥቀጥ ባህሪ ካለ በ24 ሰዓት ውስጥ ይሄኛው አንዱ ሴቨር ፋልሲፓረም ማላሪያ መገለጫ ነው ማለት ነው። ሌላኛው አሲዶሲስ ነው። a base deficit of greater than 8 milliequivalent per liter or if not available a plasma bicarbonate level of less than 50 millimole per liter and a venous plasma lactate greater than or equal to 5 millimole per liter ከሆነ የሴቨር አሲዶሲስ manifests clinically as respiratory distress። ይሄኛው በተለይ ሴቨር አሲዶሲስ ካለ ሬስፓይራቶሪ ዲስትረስ አለ ማለት ነው። ይሄ ሬስፓይራቶሪ ዲስትረስ ምንድነው? ራፒድ ዲፕ ኤንድ ላቦራቶሪ ብሩዚንግ መኖር ነው። ሃይፖግላይሴሚያ ብለድ ኦር ፕላዝማ ግሉኮስ ለዛም 40 ሚሊግራም ፐር ዲሲሊትር የግሉኮስ መጠን በጣም ዝቅተኛ መሆን። ሴቨር ማላሪያል አኔሚያ ችልድረን ለዛም 12 years of age ከ12 ዓመት እና ከዛ ከ12 ዓመት በታች የሆኑ ህፃናት ላይ ሄሞግሎቢን ኮንሰንትሬሽኑ ለዛም ኢኳል ቱ 5 ግራም ፐር ዴሲሊትር ኦር ሄማቶክሪት ለዛም ኢኳል ቱ 15% ከሆነ አዳልት ላይ ደግሞ ሄሞግሎቢን ኮንሰንትሬሽን ለዛም 5 ግራም ፐር ዴሲሊትር ከሆነ ሄማቶክሪት ለዛም 20% with a parasite count greater than 10,000 per microliter ከሆነ እኛ ሴቨር ማላሪያ አኔሚያ ብለን እንጠራዋለን ማለት ነው። ሌላኛው ኦሬናል ኢምፓየርመንት ነው። ፕላዝማ ኦር ሴረም ክሬቲናይን greater than 265 micromole per liter or 3 milligram per deciliter or blood urea greater than 20 millimole per liter. Jaundice ማለት ደግሞ plasma or serum bilirubin greater than 50 micromole per liter or 3 milligram per deciliter with a parasite count greater than 100,000 per microliter ከሆነ ፕልሞናሪ ኦኢደማ ካለ ራዲዮሎጂካል ኮንፋይንድ ከተደረገ ወይም ደግሞ ኦክሲጅን ሳቹሬሽን ለዳን 92% ኦን ሩም ኤር ከሆነ with respiratory rate greater than 30 breaths per minute often with a chest drawing and crepitations and auscultation። በተለይ የፕልሞናሪ ኦኢደማ የምንለው ኦክሲጅን ሳቹሬሽኑ አት ሩም ኤር ላይ ከ92% በታች ከሆነ ዊዝ ከኛው ከምን ጋር ሬስፓራቶሪ ሬቱ የምንደማ ያተነፋፈሱ በአንድ ደቂቃ ውስጥ ከ30 በላይ ከሆነ አንዱ ሴቨር ፋልሲፓረም ማላሪያ መገለጫ ሊሆን ይችላል ማለት ነው። ሌላኛው ሲግኒፊካንት ብሊዲንግ ነው። including recurrent or prolonged bleeding from the nose, gum or venipuncture sites, hematemesis or melena። ይሄ ደግሞ ምንድነው? ብሊዲንግ ካለ ነው። አንደኛው አሁን ላይ ደግሞ ረጅም ጊዜ ቆየ በአፍንጫችን መድማት፣ ጥርሳችን እንዲሁም ደግሞ ፓንክቸር የሆነ ቦታ ላይ ከተወጋ ማለት እዛ ተወጋበት ቦታ ላይ በእጅግ መድማት፣ ሌላኛው ደግሞ በምናስመልስበት ሰዓት ደም ይቀላቀለ ከሆነ እንዲሁም ደግሞ ሰገራ ጋር ደም ይቀላቀለ ከሆነ ይሄኛው አንድ መገለጫ ነው። ሌላኛው ሾክ ነው። ይሄ ደግሞ ሃይፐር ፓራሲቴሚያ ፕላዝሞዲየም ፋልሲፓረም ፓራሲቴሚያ greater than 2% ከሆነ ስለዚህ እነዚህ የሴቨር ፋልሲፓረም ማላሪያ መገለጫ ናቸው ማለት ነው። ሌላኛው ደግሞ ሴቨር ቫይቫክስ ኤንድ
ኖርሲ ማላሪያ ዲፋይንድ አስ ፎር ፋልሲፓረም ማላሪያ ተመሳሳይ ናቸው። ነገር ግን but with no parasite density threshold for ቫይቫክስ ኤንድ ኖርሲ ማላሪያ ማለት ነው። እንግዲህ ግላስኮ ኮማ ስኬል የምንላቸዋል። እዚህ ስኮር አለ። ልክ ይኸኛው እንደምታዩት አይ ኦፕኒንግ ካለ ቤስት ቨርባል ሪስፖንስ፣ ቤስት ሞተር ሪስፖንስ እነዚህኛን አጠቃላይ ቶታል በዚህ መሰረት ቴስት ካደረግን በኋላ ስኮሩን ሰጠን። ከ11 በታች ከሆነ ሼስነሱ ኢምፓየርድ ሆኗል ማለት ነው። ለኛው ደግሞ ብላንታይርስ ኮማ ስኬል ፎር ቺልድረን ነው። ይሄኛውም እንደዚሁ ከ3 በታች ከሆነ አንኮንሺየስ ነው ማለት ነው። ስለዚህ ይሄኛውን በዚህ መሰረት አሰስ እናደርጋለን ማለት ነው። Diagnosis of severe falciparum malaria, a correct diagnosis should be based upon a complete case history and physical examination and laboratory investigations. በተለይኛው የሲቪር ፋልሲፓረም ማላሪያን ዲያግኖስ እናደርጋት ያው ሂስትሪ መታየት አለበት። ፊዚካል ኤግዛሚኔሽን እንዲሁም ደግሞ ላቦራቶሪ ኢንቨስቲጌሽን ያስፈልገናል ማለት ነው። both thick and thin blood films should be examined to demonstrate the presence of Plasmodium falciparum asexual parasites. ስለዚህ ያው ቲክ እና ቲን ብለድ ፊልሙን ማየት አለብን ማለት ነው። ሲቪር ኔን ፋልሲፓረም ማላሪያ የምላቸው Plasmodium vivax and more recently Plasmodium norsei have been recognized as causes of severe malaria. severe malaria ኮዝ ናቸው ማለት ነው። እነዚህ Plasmodium norsei እና P vivax ማለት ነው። severe vivax malaria may present with pathologies similar to severe Plasmodium falciparum malaria and can be fatal. ፓቶሎጂስ ሲሚላር ቱ ሲቪር ፕላዝሞዲየም ፋልሲፓረም ነው ማለት ነው። ፕላዝሞዲየም ቫይቫክስ ማለት ነው። እንዲሁም ደግሞ ገዳይ ናቸው ማለት ነው። ሲቪር አኔሚያ፣ ሪስፓራቶሪ ዲስትረስ፣ መልቲፕል ኦርጋን ፌለር ኤንድ ኢምፓየርድ ኮንሽስነስ ስፔሻሊ ሰረብራል ማላሪያ ኦከር ኢን ኦል ኤጅ ግሩፕስ በት ዘ ሪስክ ኦፍ ግሬተስት አመንግ ያንግ ችልድረን ኤንድ ፕሬግናንት ወመን። በተለይ ደግሞ የሲቪር አኔሚያ፣ ሪስፓራቶሪ ዲስትረስ፣ መልቲፕል ኦርጋን ፌለር እንዲሁም ኢምፓየርድ ኮንሽስነስ ያመጣሉ። ነገር ግን ሁሉም እድሜ ላይ ቢከሰትም ከፍተኛ ሪስክ ያላቸው ግን በጣም ህፃናት እና ነፍሰ ጡር እናቶች ላይ ነው ማለት ነው። ትሪትመንት ኦፍ ሲቪር ማላሪያ ሳይንስ the main objective of treatment is to prevent the patient from dying። አንደኛው ሰው እንደም ታካሚ እንዳይሞት መከላከል ነው። ለኛው ደግሞ prevention of recrudescence, transmission or emergency of resistance and prevention of disability። በተለይ ደግሞ ይሄ በሽታው ተመልሶ እንዳይመጣ እንዳይተላለፍ እንዲሁም ደግሞ ሬዚስታንስ እንዳይከሰት እንዲሁም ደግሞ ዲሴቢሊቲ እንዳይመጣ መከላከል ነው ማለት ነው ጎላችን። ማኔጅመንት ኦፍ ሲቪር ማላሪያ comprises mainly clinical assessments of the patient, specific anti-malarial treatment, additional treatment and supportive care። ያ ክሊኒካል አሰስ በማድረግ አንቲማላሪያል ትሪትመንቱም ስፔሲፊክ ያደረገ ስፔሻሊስቱን ከለየን በኋላ ስፔሲፊክ ትሪትመንት መስጠት እንዲሁም ደግሞ አዲሽናል ትሪትመንት የሚያስፈልግ ከሆነ ሳፖርቲቭ ኬር እነዚህ እንሰጣለን። ይሄ ጎላችን ነው ማለት ነው። Hence in severe malaria the patient has number of life threatening complications which can be fatal if not urgently treated። በተለይ ሲቪር ማላሪያ ላይ ኢሚዲየትሊ በፍጥነት ካላከምነው ያው በኮምፕሊኬሽን ዲቨሎፕ ማድረግ ሊሞት ይችላል ማለት ነው። some of the most urgent measures that will be required are to በፍጥነት ሲቪር ማላሪያ ያለበት ሰው ፍጥነት ማድረግ ያለብን the first one start immediate resuscitation measures ነው። airway breathing circulation ማየት ደግሞ ሪሰሲት ማድረግ ማስተካከል ነው። ስቴብል ማድረግ አለብን። ሌላኛው establish an intravenous infusion necessary to administer medicines and fluids። ያ አይቪ ነገሮችን establish ማድረግ አለብን። ዳኛ ኮሬክት ሃይፖግላይሴሚያ የግሉኮዝ መጠኑ ዝቅ ብሎ ከሆነ እሱ ማስተካከል። እንደኛም ኮንትሮል ኮንቮሉሽን መንቀጥቀጥ ላይ ካለ እሱንም ኮንትሮል ማድረግ። ያው እንግዲህ ሲቪር ማላሪያ ትሪትመንት ላይ the first one artesunate ነው። above 20 kg IV is preferable or intramuscular artesunate 2.4 mg per kg on time zero admission and 12 hours and 24 hours after admission። ይሄኛው እንግዲህ ከ20 ኪሎ ግራም በላይ ላለ ሰው አይቪ ላይ ወይም ደግሞ ኢንትራሙስኩላር አርተሪት እንሰጣለን ማለት ነው። ነገር ግን ፕሪፈረብሉ አይቪ ነው። ከ2.4 ሚሊ ግራም ፐር ኬጂ እንደገባ አት ዜሮ ታይም አድሚሽን ላይ እንደገባ እንሰጣለን። ከታለም በ12 ሰዓት ልዩነት ደግሞ እንደገና እንሰጣለን። እንደገና ደግሞ ከገባ 24 ሰዓት እንደሞላው
ሶስተኛውን ዙር እንሰጣለን ማለት ነው። then if the patient can take orally and is improving, change to full dose oral artemether with lumefantrine ወይም ደግሞ ኳርተም እንሰጣለን። ሌላኛው ደግሞ ፔሸንቱ ኦራሊ መውሰድ ከቻለ ወይም ደግሞ ኢምፕሩቭ ካደረገ ወደ ሚዋጥ እንቀይራለን፣ ኳርተም እንሰጠዋለን ማለት ነው። if the patient cannot take artemether lumefantrine for any reason, complete treatment with full or 3 days course of second line drug dihydroartemisinin with primaquine እንሰጣለን ማለት ነው። ይሄ ደግሞ ነገር ግን ቅድም ኮንትራንዲኬት የሚያደርግባቸው ኮንዲሽኖች ከተከሰቱ ኳርተም የማይወስድ ከሆነ ሰከንድ ላይኑን ለ3 ቀን dihydroartemisinin ወይም ደግሞ primaquine እንሰጣለን ማለት ነው። for children under 20 kg or less than 3 years of age ከሆነ the dose of artemisinin is 3 mg per kg። ቅድም ምንድነው አርቲሜሲን ስናየው ከ20 ኪሎ ግራም በላይ ከሆነ 2.4 ሚሊ ግራም ፐር ኬጂ እንደገባ ዜሮ ላይ ከዛ ልክ ከገባ 12 ሰዓት እንደሞላው ከገባ 24 ሰዓት እንደሞላው እንሰጣለን ብለናል። ሌላኛው ደግሞ ለህፃናት ከሆነ ከ20 ኪሎ ግራም በታች ከሆነ ወይም ደግሞ ከ3 ዓመት በታች ላሉ ህፃናት ከሆነ ደግሞ መጠኑ ከፍ ይላል። 3 ሚሊ ግራም ፐር ኬጂ አርቲሜሲን ካልኩሌት እያደረግን እንሰጣለን ማለት ነው። Now, duration of treatment artemisinin እና if should be discontinued when the patient tolerates oral treatment anytime after 24 hours of parenteral artesunate። በተለይ ደግሞ ያው duration of treatment በምናይበት ሰዓት አንድ ሰው በሲቪር ማላሪያ ገብቶ 24 ሰዓት ከሞላው በኋላ አርቴሱኔቱን ዲስኮንቲኒው ማድረግ እንችላለን። ያ የሚሆነው ምንድነው መዋጥ ከቻለ ወይም ደግሞ ኢምፕሩቭመንት ካሳየን ያው full course of artemether with lumefantrine therapy should be started to complete the treatment ነው። ያው ለኳርተም ከ24 ሰዓት በኋላ አርቴሱኔት ስንሰጥ ቆይተን እስከ 24 ሰዓት በኋላ ወደሚዋጥ መቀየር እንችላለን ማለት ነው። ኳርተም ለ3 ቀን ሲወስድና መጨረሻ ላይ ፕላዝሞዲየም ፋልሲፓሪየም ከሆነ ሲንግል ዶዝ ፕሪማኪን እንሰጣለን። እንዲህ ደግሞ ፕላዝሞዲየም ቫይቫክሲን ደግሞ ለ14 ቀን ፕሪማኪን አብረን አድ እናደርጋለን ማለት ነው። It can be continued up to a total of 7 days if patient does not tolerate oral treatment። ነገርም የሚዋጥ መድኃኒት ቶለሬት ማድረግ ካልቻለ ለ7 ቀን ያህል አይቪ ልንሰጥ እንችላለን ማለት ነው። ሌላኛው ሁለተኛው ደግሞ አርቲሜተር ነው። አርቲሜተር is the alternative parenteral treatment when parenteral artesunate is not available for severe malaria። ነገርም ያው አርቴሱኔት ከሌለን ግን ኦልተርናቲቭ አርቲሜተርን እንጠቀማለን ማለት ነው። ዶዜጁን ስናይ አዳልት ኤንድ ቺልድረን በምናይበት ሰዓት 3.2 ሚሊ ግራም ፐር ኬጂ በዲ ዌይት ኦን ፈርስት ዴይ የመጀመሪያው ቀን 3.2 ሚሊ ግራም ፐር ኬጂ አስልተን ለአዳልትም ለህፃናትም እንሰጣለን። እንደጋ ደግሞ 1.6 ሚሊ ግራም ፐር ኬጂ በዲ ዌይት ሰከንድ ኤንድ ሰርድ ዴይስ የመጀመሪያ ቀን 3.2 ሚሊ ግራም ፐር ኬጂ ከሰጠን ሁለተኛው ሶስተኛ ቀን ደግሞ 1.6 ሚሊ ግራም ፐር ኬጂ አርቲሜተር እንሰጣለን ማለት ነው። አድሚኒስትሬሽን ኢንትራማስኩላር ነው። anterior tie it nerve administered by IV route። አርቲሜተር ከአርቴሱኔት የሚቀይረው አንደኛው ኢንትራማስኩላር ብቻ ነው የምንሰጠው። አይቪ ላይ በአይቪ አይሰጥም። ኢንትራማስኩላር ደግሞ አንቴሪየር ታይ የምንሰጥ በጣም የተሻለ ነው ማለት ነው። ሌላኛው ፍሪኩዌንሲ ኦፍ አድሚኒስትሬሽን ዋንስ ዴይሊ ነው። ፍሪኩዌንሲ በምናይበት ሰዓት አርቲሜተር ዋንስ ዴይሊ በቀን አንድ ጊዜ ብቻ ነው የምንሰጠው ማለት ነው። አርቴሱኔት ግን በየ12 ሰዓት ልዩነት እንሰጣለን ማለት ነው። ያ ዱሬሽን ኦፍ ትሪትመንት በምናይበት ሰዓት አርቲሜተርን it can be provided up to a total of 3 days ነው። ለ3 ቀን ነው ቶታሊ የምንሰጠው። it can be discontinued if the patient tolerates oral treatment after 48 hours and or 2 doses ማለት ነው። በተለይኛ ደግሞ ይሄኛው ምንድነው ኦራሊ አንድ ሰው መውሰድ ከቻለ መድኃኒት ከ48 ሰዓት በኋላ ወይም ደግሞ 2 ዶዝ ከሰጠነው በኋላ ወደ ፒኦ እንቀይረዋለን ማለት ነው። ቅድም እንዳየነው a full course of oral artemether lumefantrine therapy should be start to complete the treatment. Additionally, a single dose primaquine, especially Plasmodium falciparum ከሆነ and a 14 days primaquine for Plasmodium vivax። ለቫይቫክስ ከሆነ ለ14 ቀን ፕሪማኪን እንሰጣለን። ለፋልሲፓሪየም ከሆነ ደግሞ ሲንግል ዶዝ ፕሪማኪን እንሰጣለን ማለት ነው። ሌላኛው አርቲሜተር and አርቴሱኔት የሚለያቸው አንደኛው ያው ወደ ኦራሊ አንድ ሰው ስቴብል ሆኖ ወደ ኦራሊ ለመቀየር አርቲሜተር በ48 ሰዓት መድኃኒት ከወሰደ በኋላ እንቀይራለን። አርቴሱኔት ደግሞ 24 ሰዓት ከሞላ በኋላ መቀየር እንችላለን ማለት ነው። ሌላኛው ሶስተኛው ኩኒን ዳይሃይድሮክሎራይድ ነው። it is the alternative parenteral treatment when parenteral artesunate and artemether are not available for severe malaria።
በተለይ ሲቪር ማላሪያ ላይ አርቲሜተር እና አርቲሲኔት ከሌለ ደግሞ ሶስተኛ ኩኒን ዳይሃይድሮክሎራይድን እንጠቀማለን ማለት ነው። ዶዜጅ ስናይ አዳልትስ ኤንድ ችልድረን 20 ሚሊግራም ፐር ኬጂ ቦዲ ዌይት ኦን ፈርስት ዶዝ ሎዲንግ ዶዝ ይባላል። ን 10 ሚሊግራም ፐር ኬጂ ቦዲ ዌይት 8 ሃወርስ አፍተር ስታርትስ ኦፍ ሎዲንግ ዶዝ ሜንቴናንስ ዶዝ እንሰጣለን ማለት ነው። ይሄኛው ኩኒን ደግሞ ምንድነው አንድ ሰው እንደመጣ ወይም ደግሞ ታካሚ ኢመርጀንሲ እንደመጣ እንደገባ ሎዲንግ ዶዝ ይዞ እንደመጣ 20 ሚሊግራም ፐር ኬጂ እንሰጠዋለን። ከዛም በኋላ በየ8 ሰዓት ልዩነት 10 ሚሊግራም ፐር ኬጂ እንሰጣለን ማለት ነው። ለጥንቃቄ ኮሽን አለው ይሄ ኩኒን በሚሰጥበት a loading dose of quinine should not be used if the patient received quinine within the preceding 24 hours በ24 ሰዓት በፊት ላይ ኩኒን ከሰጠን ለኛ ሞፍሌኪን within the preceding 24 hours ያለፈው 24 ሰዓት ውስጥ ሞፍሌኪን ከሰጠን እንዲሁም ደግሞ ሞፍሌኪን within the preceding 7 days ያለፈው 7 ቀናት ሞፍሌኪን ከሰጠን እነዚህ ከተሰጡ ሎዲንግ ዶዝ ኦፍ ኩኒን አያስፈልግም ማለት ነው። rapid administration of quinine is not safe and may cause sudden death due to arrhythmia or refractory hypotension አሪቲሚያ እና ሪፍራክቶሪ ሃይፖቴንሽን ስለሚያመጣ ራፒድሊ ወይም ደግሞ በፍጥነት አይቪ ኩኒን መስጠት የለብንም ማለት ነው። ሌላው አድሚኒስትሬሽን አይቪ ኦር ኢንትራሙስኩላር አይቪ ፕሪፈርድ ኤንድ ኢንትራሙስኩላር ኢዝ ፕሮቫይድ ኢፍ አይቪ ኢዝ ኖት ፖሲብል ከምን በላይ ተመራጩ አይቪ ነው ማለት ነው። አይቪ መስጠት ካልቻልን ግን በአንዳንድ ምክንያቶች ያው ኢንትራሙስኩላር ልንሰጥ እንችላለን ማለት ነው። ፕሪፓሬሽንስ ኦፍ ኩኒን ዳይሃይድሮክሎራይድ ፎር አድሚኒስትሬሽን for IV infusion ከሆነ for adults and children weight greater than 20 kg administer each dose of quinine is from 250 ml of 5% dextrose D5W or normal saline and infuse slowly intravenously over 4 hours ነው። በተለይ IV infuse የምናደርግ ከሆነ በIV የምንሰጥ ከሆነ ከ20 ኪሎ ግራም በላይ ክብደት ያለው ሰው ከሆነ 250 ml 5% dextrose ወይም ደግሞ ኖርማል ሳላይን 250 ml of 5% dextrose ውስጥ ወይም ደግሞ ኖርማል ሳላይን ውስጥ ካልኩሌት ያደረገውን ዶዝ በመጨመር እስከ በ4 ሰዓት ውስጥ ስራውሊ ኢንፊውዝ እናደርጋለን ደግሞ ትራይቬንስን እንሰጣለን ማለት ነው። ነገር ፎር ቺልድረን አንደር 20 ኪሎ ግራም ከ20 ኪሎ ግራም በታች ከሆነ ግን administer each dose of quinine in 10 ml per kg volume of 5% dextrose or normal saline and infuse slowly over 4 hours ደግሞ ያው 10 ml per kg ውስጥ ፐር ኬጂ በማስላት 5% dextrose እንደው ማሳሌን በማስላት እዛው መድኃኒት መጠኑን በመጨመር በ4 ሰዓት ውስጥ ኢንፊውዝ እናደርጋለን ማለት ነው። ሌላው ፎር ኢንትራሙስኩላር ኢንጀክሽን ፕሪፓሬሽን ከሆነ ኩኒን should be diluted in normal saline to a concentration of 60 up to 100 mg salt per ml ነገር ኢንትራሙስኩላር የምንሰጥ ከሆነ ግን በአንድ ኤምኤል ውስጥ ከ60 እስከ 100 mg salt of quinine ማድረግ እንችላለን ማለት ነው። anterior tie is preferred for providing intramuscular injections በተለይኛው ኩኒን በምንሰጥበት ሰዓት በታይ ወይም ደግሞ ግሉቲያል መስላ እንሰጥ ነው ደግሞ በቂጥ ከምንሰጥ ይልቅ በግሉቲያል መስል ከምንሰጥ ይልቅ በጭናችን ላይ ብንሰጥ የተሻለ ምክንያቱ ምንድነው ያው ሻቲክ ነርቭ ኢንጁሪ ወይም ደግሞ ዳሜጅ እንዳያመጣ በመፍራት ነው ማለት ነው። ስለዚህ ሎዲንግ ዶዝ should be provided into ties by dividing full dose equally በተለይ ያው ዶዙን ግን ያው ታይ ላይ በምንሰጥ ኢንትራሙስኩላር የምንሰጠውን ነገር ከሁለት እኩል ከፍለን በሁለቱም በኩል መስጠት አለብን ማለት ነው። frequency of administration every 8 hours the 8 hours is continued from the start of last dose ነው። ሌላኛው ያው frequency of duration በመናይሰራም በየ8 ሰዓት ላይ የሚሰጠው ጥንቃቄ ማድረግ ያለብን ግን ያው መጨረሻ ላይ የሰጠነው ዶዝ ለምሳሌ 8 ሰዓት ከሆነ 8 ሰዓት አድ አድርገን ነው የምንሰጠው። ኖርማሊ ያን 8 ሰዓት ጋር 8 ሰዓት ልዩነት ግዴታ መኖር አለበት ማለት ነው። ሌላኛው duration of treatment says it should be discontinued if the patient tolerates oral treatment after 48 hours ነው። በተለይ duration በመናስበት ይሄ ኩኒንን በ48 ሰዓት ውስጥ ወደ ፒኦ መቀየር እንችላለን ፔሸንት ቶለሬት ከሆነ ማለት ነው። ያው ይሄም የፉል ኮርስ ኦፍ ኦራል artemether lymphatic therapy should be started to complete the treatment additional single dose primaquine pifarsparm or ከሆነ ሲንግል ፕሪማኪን እንሰጣለን ለፕላዝሞዲየም ቫይቫክስ ሆነ ደግሞ ለ14 ቀን ፕሪማኪን ከኳርተም ቀጥለን እንሰጣለን ማለት ነው። In patients requiring more than 48 hours of parenteral therapy the quinine maintenance dose should be reduced by 1/3 to 1/2
5 up to 7 milligram salts per kg of body weight every 8 hours ነገር ግን ከ48 ሰዓት በላይ እንግዲህ ፓረንተራል ኩዊኒን መቀጠል ካለብን ግን መጠኑ ምን እናደርገዋለን አንድ ሶስተኛ ወይም ደግሞ አንድ ሁለተኛ የኩዊኒን መጠን መቀነስ አለብን ወይም ደግሞ ከ5 እስከ 7 ሚሊግራም ፐር ኬጂ ኳልኩሌት አድርገን እንሰጣለን ማለት በየ8 ሰዓት ልዩነት it is not given by subcutaneous injection የኩዊኒን subcutaneous ላይ በፍጹም መስጠት የለበትም ለኛ ደግሞ ኩዊን ሴፍ ኢን pregnancy and anemic patients ነው anemic patient እና ነፍሰ ጡር እናቶች ላይ ሴፈስት ነው ማለት ነው ኩዊኒን ለኔ ማላሪያ ኢን pregnancy ነው ማላሪያ is a major cause of maternal anemia spontaneous abortion stillbirth premature delivery low birth weight especially less than 2.5 kilogram neonatal disease and maternal disease ነው በተለይ ነፍሰ ጡር እናቶች ላይ የወባ በሽታ ተከሰተ ማለት እናቷ ላይ የደም ማነስ ያስከትላል እንዲሁ አቦርሽን ደግሞ ውርጃ ያስከትላል እንዲሁ ደግሞ ጽንሱን ሞቶ ሊወለድ ይችላል ለኛ ደግሞ ቀኑ ሳይደርስ ምጥ ሊመጣ ይችላል ደግሞ ለኛ ደግሞ የልጁ ህፃኑ ክብደት ከሚፈልገው መጠን በታች ይሆናል ስለዚህ ጥንቃቄ ማድረግ አለብን in non-immune women severe malaria symptoms hypoglycemia cerebral malaria and pulmonary edema being particular problems are more common in pregnancy በተለይ non-immune እናቶች ላይ እነዚህ complications develop ያደርጋሉ ማለት ነው treatment of uncomplicated malaria in pregnancy in all trimesters give artemether lumefantrine ሁሉም ትራይሚስተር ላይ ኳርተም እንሰጣለን for the treatment of vivax malaria in pregnancy chloroquine which is the treatment of choice for Plasmodium vivax especially chloroquine sensitive ከሆነ Plasmodium oval and Plasmodium malaria is safe in pregnancy በተለይ chloroquine ለvivax Plasmodium oval ፒ malaria የምንላቸው chloroquine እንሰጣለን ነገር ግን falciparum ከሆነ ግን አርቲሜተር ሉምፋንትሪን ኳርተም እንጠቀማለን primaquine is contraindicated during pregnancy ቀደም እንዳልነው pregnancy ላይ ፈጽሞ መስጠት የለብንም ስለዚህ ምን እናደርጋለን provide weekly chloroquine prophylaxis until after delivery and breastfeeding for 6 months እኛ ምንድነው በፕሮፊላክስ ካስፈልጋውን ማላሪያ ኤንዴሚክ ኤሪያ ላይ የሚኖሩ ሰዎች ከሆኑ ደግሞ በየሳምንቱ ክሎሮኪን እንዲወስዱ ይደረጋል ነፍሰ ጡር እናቶች ከወለዱም በኋላ እንዲሁም ደግሞ ህፃኑ 6 ወር እስከሚሞላው ድረስ ክሎሮኪንን እንደ ፕሮፊላክስ መውሰድ አለባቸው ማለት ነው ከዛም በኋላ ሌሎችንም እነ ኪውር ለማድረግ እነ primaquine መውሰድ ስለሚቻል ማለት ነው ለትሪትመንት ኦፍ ሲቪር ማላሪያ ኢን pregnancy ከሆነ parenteral artesunate is more effective than parenteral quinine in reducing the risk of disease artesunate IV or transcol is the preferred drug for all severe forms of malaria in all trimester of pregnancy ሁሉም trimester ላይ artesunate first ላይ ነው and intramuscular artemether is the second option quinine IV or transcol may be considered as the last option artesunate ከሌለን artemether ካለን quinine እንጠቀማለን ማለት ነው ለኛ after 24 hours of a parenteral drug administration the treatment should be completed with full dose of artemether lumefantrine including the first trimester the amount of anti-malarial drugs passed into breast milk and consumed by the breastfeeding infant is very small so the treatment is the same as the non-pregnant adult except primaquine should be avoided ነገር ግን ያው 24 ሰዓት ከሰጠን በኋላ ኖርማል መውሰድ የምትችል ከሆነ ፉል ዶዝ ኦፍ አርቲሜተር ሉሜፋንትሪን ትወስዳለች ማለት ነው ስለዚህ ያው ወተት ላይ ኤክስፕሬሽን ዝቅተኛ ስለሆነ የሚያጠቡ እናቶችን መውሰድ ይችላሉ ችግር የለውም ያ ናን ፕሬግናንት አዳልቶች ወደ ነፍሰ ጡር ያሉ እናቶች ጋር ተመሳሳይ የምትወስድ ነገር ግን ኤክሴፕት ከፕሪማኪን በስተቀር ፕሪማኪን ያው ነፍሰ ጡር እናቶች ላይ ስለማይሰጥ ማለት ነው እንዲሁም ደግሞ የሚያጠቡ እናቶች ከ6 ወር በታች ያለ ህፃን የሚያጠቡ እናቶች ላይም እንዲሁ አይሰጥም ማለት ነው ለያ ደግሞ ፕሪቬንሽን ኦፍ ማላሪያ እንዴት ማላሪያ ምን ከላከለው ካልን the first one use mosquito nets ነው አጎበር በመጠቀም ኤሊሚኔሽን ኦፍ ሞስኪቶ ሃቢትስ ወይ ደግሞ ሞስኪቶ ማራቢያ ካይ ወይ ደግሞ ስታግናንት ዋተር የቆሙ ውሃዎች ምን አይቆሩ ውሃዎች ካሉ እነሱን በማስወገድ ላን ዩዝ ሞስኪቶ ሪፔላንት ነው ደግሞ እንትኖች ሞስኪቶች የሚያጠፉ ነገሮች እንዲዲቶች እንዲ ስፕራይዎችን በመጠቀም ለኛው ራይት ስፔሻል አቴንሽን ቱ ቻይልድረን ህፃናት በጣም አቴንሽን በማድረግ ለኛው ትሬት ክሎዚንግ
ልብሳችን ትሬት በማድረግ እና ዘ ሲምፕተምስ ኦፍ ማላሪያ የወባ ምልክቶችን በማወቅ እንዲሁም ዌር ሎንግ ስሊቭድ ክሎዚንግ በጣም ረጅም ልብሶችን በመልበስ ኪፕ ሆም ክሊን ቤታችንን ጽዱ በማድረግ መከላከል እንችላለን ማለት ነው። እስከ ፕሮግራም ፍጻሜ አብራችን ስለቆያችሁ እጅግ እናመሰግናለን። ሌላ ደግሞ እንዲቀርብላችሁ የምትፈልጉት ጥያቄ ካለ ኮሜንት ሴክሽን ላይ አስቀምጡልን። በሌላ ርዕሰ ጉዳይ እስከምንገናኝ መልካም ጊዜ። ቻው።